በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት አምላካችን መድኃኒታችን ኢየሱስ ክርስቶስ በተለያየ መልኩ ሰማይና ምድር ሲያልፍ የማያልፈውን ቃሉን እያስተማረን እየመከረን በይቅርታው ብዛት ጠብቆ ይኸው አዲስ ዓመት ሊያሳየን ለዚህ አድርሶናልና ክብርና ምስጋና ለሱ ለአምላካችን ይሁን። ማህደረ ተዋሕዶ ለዛሬም እንደሱ እንደ አምላካችን ፈቃድ እንግዲህ መጽሐፍት የሚነግሩንን በተለያየ ርዕሰ ጉዳይ የምንሰማውን በተለይም ደግሞ ከአዲስ ዘመን ጋር በተያያዘ አምላካችን በአባቶቻችን አድሮ የነገረንን ያስተማረንን የምንከታተልበትና በልባችንም አሳድርልን እያል ደጅ እየጠናን የምናደምጠውን ቀጣይ የዛሬውን መርሐ ግብራችንን ነው እንግዲህ ይዘን የተመለስ ነው። አሁንም የሁላችንም መቤት ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም አውደ ዓመቱን እንድትባርክልን ልጄ ወዳጄ እያለች ደጉን ጊዜ እሷ አምላካችን ያቅርብልን እንድትማጸንልን እኛም ደጅ እየጠናናት ወደ ዛሬው መርሐ ግብራችን እንሄዳለን። አሁንም ይችን ቀን ለማየት ያበቃን የፍቅር አምላክ ቸሮ መድኃኔዓለም ክብር ምስጋና ለእርሱ ይሁን። ጳጉሜ ጭማሪ ማለት ነው። ኢትዮጵያውያን 13ኛ ወራት አድርገው ይቆጥሯታል። በተረፈ ዓመትነቷም በነሐሴ መጨረሻ በሶስት ዓመት አምስት አምስት በአራተኛ ዓመት ግን ስድስት እየሆነች ትቆጠራለች። እናም ጳጉሜን አምስት 2012ን አጠናቀን ወደ መስከረም 2013 እየገሰገስን ነው ማለት ነው። ይሁንና ይኸው የኢትዮጵያውያን የዘመን አቆጣጠር ከሌሎች ተለይቶ መገኘቱ ለልዩነት ተብሎ ብቻ የሚነገርለት አይደለም። የራሱ የሆነ ታሪካዊ ምንጭና ምክንያትም አለው። አቡሻህር ይሉታል የኦርቶዶክስ የቤተክርስቲያን ሰዎች። የሐሳበ ዘመንን ትምህርት ካዘጋጁና ካስፋፉ ሊቃውንት ዮሐንስ አቡሻህር አንዱ ነው። በኢትዮጵያውያን ሊቃውንት ዘንድ እጅግ ይወደዳል። የሐሳበ ዘመን አቀራረቡ በኢትዮጵያውያን ሊቃውንት ዘንድ ዝነኛና የተወደደ በመሆኑ መጽሐፉን በስሙ አቡሻህር ብለውታል። ድርሰትን በደራሲው ስም መጥራት የተለመደ ነው። ይህም መጽሐፍ አቡሻህር መግቢያ ላይ እንዲህ ሰፍሮ ይገኛል። ይህን የተመሰገነውን መጽሐፍ የደረሰ ምግባሩ የቀና መጽሐፍትን የሚያውቅ መነኮስ የቡዕል ከረም ጴጥሮስ ልጅ ሊቁ አቡሻህር ነው። እብን መሃል ግደብም ይሉታል። የታረመ ምሁር ልጅ ማለት ነው። በረሺ የታወቀ በማዕልቃ በምትገኘው ቤተ ክርስቲያን ዲያቆን ሆኖ የተሾመ ሲሆን በመጽሐፉም አዳም ከተፈጠረ ጀምሮ ስለ ሐሳበ ዓለም ይናገራል ይላል አቡሻህር ገጽ 7 ላይ። የጊዜንና የዘመንን ቀመር የሚያውቁበት መንፈሳዊ ሳይንስ ነው። ከክርስቶስ ልደት በኋላ ዘመናት በቁጥር ደረጃ ቅርጽ ያገኙበት ይሁን እንጂ ከክርስቶስ በፊት እንደ መጀመሪያዎቹ ፍጥረት ድረስ ያለው ጊዜ ስንት እንደነበር በሃይማኖታችን እናውቃለን ይላሉ ሊቃውንቱ። መጽሐፍ ቅዱሳዊ ጭብጣቸውን በመንተራስም ጉዳዩን ይዘረዝሩታል። ከነዚህም አንዱ ታላቁ ሊቅ አለቃ እያሌው ታምሩ ናቸው። አለቃ እያሌው በሃይማኖት ትምህርት ጠቢብነታቸው ብቻ ሳይሆን በኢትዮጵያ ባህላዊና ማህበራዊ ህይወት ውስጥ ስለሚገኙ ጉዳዮች የት መጣቸውን በማስረዳት ትርጉሙን ይናገራሉ። ለበርካታ ጊዜያትም እንግዲህ በመገናኛ ብዙሃን አማካኝነት ስለ አውደ ዓመትና ባህላዊ መሰረትነቱ ሰፊ ትምህርታቸውን አካፍለዋል። እኛም እንግዲህ ይህንኑ በተመለከተ ምንጭ ጠቅሰን ወደ እናንተ ያደረስነውን ትምህርተ ሃይማኖት ከተባለው መጽሐፍ ከዚያ ውስጥ በተለይ ጦማር ጋዜጣ ጳጉሜ 5 ቀን 1988 ላይ ወጥቶ የነበረውን ነው ለዛሬ ካለንበት ከዘመን መለወጡ ጋር እንቁጣጣሽ ለምን እንቁጣጣሽ ተብሎ ተሰየመ? ዘመኑስ እንዴት ነው የሚለወጠው? ዓመተ ዓለም ዓመተ ምሕረት ምንድን ነው? ከዚያም ደግሞ ዮሐንስ በየዓመቱ ቅዱስ ዮሐንስ ነው የምንጠራውን ብለን የምንናገረውና ያም ከምን የመጣ ነው የሚለውን ሰፋ ያለውን ማብራሪያ የሰጡበትን እንደሱ እንደ አምላካችን ፈቃድ በጥያቄና መልስ የቀረበላቸውን እንዲህ እንከታተላለን። በረከታቸው ይደርብን፣ ነፍሳቸውን በቀደሙ አባቶቻችን ማህበር መድኃኔዓለም ይደምርልን እያል እየተማጸን ነው እንግዲህ ይህን መርሐ ግብር የምንከታተለው። ኢትዮጵያ ይላል ጥያቄው፣ ከክርስቶስ ልደት ጀምሮ መቁጠር በጀመረችው የጊዜ አከፋፈል ዘመናቱ በአራቱ ወንጌላውያን ስም ተሰይመዋል። ይሁን እንጂ ከአራቱ ወንጌላውያን ይልቅ በየዘመኑና በየዓመቱ አንድ ተብሎ ዘመን የሚለወጥበት በቅዱስ ዮሐንስ ስም ነው። ይህ ለምን ሆነ? የተቀሩት ወንጌላውያን ስያሜስ ለምን አስፈለገ ነው እንግዲህ ጥያቄው። መቼም ሳንረዳው አልቀረንም። አሁን ዘመነ ማቴዎስ ነው የምንቀበለው፣ ከዛ ደግሞ ዘመነ ማርቆስ ይላል። በመጽሐፍ ቅዱሱ ቅደም ተከተል ነው የሚሄደው። አሁን ዮሐንስን ሸኝተን ማቴዎስ
ማርቆስ ሉቃስ እንደገና ዮሐንስ እንላለን ማለት ነው። ግን በየአመቱ እንኳን ለቅዱስ ዮሐንስ አደረሳችሁ ነው የምንለውና እነዚህ የቀሩታው ወንጌላውያን ታዲያ መጠራታቸው ለምንድነው ሁሌ ቅዱስ ዮሐንስ የምንል ከሆነ ነው ጥያቄው። ከሁሉ አስቀድሞ እግዚአብሔር ስራችንን እንዲባርክልን ፈቃዱ ይሁን። ጥያቄው ጊዜውን የተመለከተ ትምርትነትም ያለው በመሆኑ በጊዜ የቀረበ ነው። ኢትዮጵያ ዘመናትን መቁጠር የጀመረችው በክርስቶስ ልደት አይደለም ይላሉ የተከበሩ ሊቀ ጠበብት አለቃ እያሉ ታምሩ። በእለተ ፍጥረት ነው፣ ዓለም ከተፈጠረ ጀምሮ ነው የምትል። ስለዚህ የቁጥሩ አካሄድ ሁለት መልክ ያለው ነው። ዓመተ ዓለምና ዓመተ ምሕረት ተብሎ ይከፈላል። ዓመተ ዓለም ሁለቱንም አጠቃሎ ማለትም ዓመተ ኩነኔንና ዓመተ ምሕረት የሚባለውን የሚያጠቃልል ነው። ስለዚህ እንደ ኢትዮጵያውያን አቆጣጠርና አስተሳሰብ እንደ ትምርታቸውና እንደ ምነታቸውም ዓለም ከተፈጠረበት ጌታ እስከ ተወለደበት ጊዜ 5500 ዓመታት አልፈዋል። ጌታ ከተወለደ እስካሁን ደግሞ እንግዲህ 2012 ዓመታትን ጨርሰን ወደ 2013 ነው የምንገባው። ስለዚህ በቤተ ክርስቲያናችን አነጋገር ከክርስቶስ ልደት በፊት የነበረው 5500 ዘመን ዓመተ ፍዳ ዓመተ ኩነኔ ይባላል። ሰው በስጋው ወደ መቃብር እንዲወርድ የተፈረደበትን ያህል በነፍሱም ወደ ገሃነም መውረድ ተፈርዶበት በእግረ አጋንንት እየተጠቀጠቀ በስቃይ ገሃነም እየተጨነቀ የኖረበት ዘመንን የሚያስታውስ ነው። ከ5500 ዘመን በኋላ አምላክ ሰው ሆኖ ከመቤታችን ከቅድስት ድንግል ማርያም ተወልዶ ተሰቅሎ ሞቶ ተነስቶ ሰውን በመስቀሉ ስለተቤዠ ከዚያ ወዲያ ወይም ደግሞ ከዚያ ወዲህ ያለው ዓመተ ምሕረት ይባላል። እና ዓመተ ኩነኔና ቀድሞ ያየነው 5500 ከዛ ደግሞ ዓመተ ምሕረት ሲደመር በጠቅላላው ዓመተ ዓለም ይባላል። ይሄ በኢትዮጵያውያን አቆጣጠር እንግዲህ አሁን ስናየው 5500 ሲደመር 2012 አንድ ላይ 7512ን ጨርሰን ወደ 7513 እየገባን ነው ማለት ነው። በዚህ ቁጥር ላይ ሌሎች የዓለም ክፍሎች የሚናገሩበት ከክርስቶስ ልደት በፊት ከክርስቶስ ልደት በኋላ እያሉ የሚናገሩት ንግግር አላቸው። ከክርስቶስ ልደት በፊት ወይም በኋላ ባለውም አንገናኝም። ምክንያቱም እነርሱ በከፊል የተውት በከፊል የያዙት ስላለ ነው። ከክርስቶስ ልደት በፊት ባለው ቁጥር በኦሪት ዘፍጥረት በምዕራፍ 4 የተገለጠውን የአበውን ልደት እያቀናነሱ የጻፉት ስለሆነ በቁጥር ከኛ ጋር አንገናኝም ወይም አይገናኝም። ይሄ አንድ ትልቅ ልዩነት የፈጠረ ነው። እነርሱ ዓመተ ዓለም በሚሉትና እኛም ዓመተ ዓለም በምንለው መካከል ልዩነት ያመጣው የሆነው በዓመተ ምሕረት ቁጥር በኩል እንደ እውነቱ ከሆነ ክርስቶስ የተወለደው በኢየሩሳሌም፣ ለዚያውም የሮሙ አውግስጦስ ቄሳር በሮም ግዛት ያሉት ሁሉ እንዲቆጠሩ አዋጅ ያወጣበት ጊዜ በመሆኑ በዚያው ተነስተው በቀጥታ ቁጥሩን ሊሰጡ በተገባቸው ነበረ። በዚህ ፈንታ ዛሬ አውሮፓውያን የሚጠቀሙበት ከሺህ ዓመተ ምሕረት በኋላ አንድ ካቶሊካዊ ሊቀ ጳጳስ ጎርጎሪዎስ ያወጡትን የቁጥር ስርዓት ተከትለው ነው። እሳቸው ደግሞ የተውትን ትተው የያዙትን ይዘው ተነሱ እንጂ ከመሰረቱ አልመጡም፣ ጎርጎሪዎስ ማለት ነው። ከመሰረቱ አለመምጣታቸው አውሮፓውያን በሚያደርጉት በልደትና በዘመን መለወጫ መካከል ያለውን ልዩነት መመልከት ይቻላል። አውሮፓውያን የዘመን መለወጫቸውን በዓመተ ምሕረት እንዳደረጉ አስመስለው ይናገራሉ። ዓለም ሆኖን ግን የልደትን በዓል በሚያከብሩበትና የዘመን መለወጫቸውን በሚያከብሩበት መካከል ያሉት ቀኖች ሊመሰክሩ ይችላሉ። ማለት በእርግጥ በዓላቸውን ልደትን የዘመን መለወጫ በዓል ቢያደርጉት ኖሮ ከዚያው ከጌታ በዓል መነሳት ነበረባቸው እንጂ እንደገና ከስምንት ቀን መጀመር አልነበረባቸውም። እንግዲህ ዲሴምበር ማነው ጃንዋሪ 1 የምንለው አዲሱ ዓመት ብሎ የሚያከብሩት ነው እንግዲህ በፈረንጆቹ ማለት ነው። ፈረንጅን ክሪስማስ ወይም ጌታ ልደት ብሎ ነው የሚያከብሩት ደግሞ ዲሴምበር 25 ነው። እንግዲህ በዲሴምበር 25 እና በጃንዋሪ መካከል ያለው 8 ቀን ልዩነት እንደማለት ነው። እንግዲህ ያነሱት ያሉት የተከበሩ አባታችን በ8 ቀን መጀመር አልነበረባቸውም። እንግዲህ ይሄ ያንኑ ከጥንቱ ተከትለው የመጡትን በዘመነ ጣዖታት ይቆጥሩ የነበሩትን ቁጥር እንዳጠበቁት ብቻ ነው የምናየው። ይሄ ስለሆነ በዚህም ቁጥር ቢሆን ከኛ ጋር አይገናኙም። ስለዚህ የኢትዮጵያ አቆጣጠር ከሰዓቱ፣ ከእለቱ፣ ከወሩ፣ ከአመቱ ጀምሮ ልዩ ነው።
መሰረቱም ጥንተ ፍጥረት ነው። በጥንተ ፍጥረት በኦሪት ዘፍጥረት ምዕራፍ 1 እንደሚታየው እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ፣ ብርሃን ይሁን አለ፣ መሸ፣ ነጋ፣ አንድ ቀን፣ ሁለት ቀን፣ ሶስት ቀን እያለ የሰጠውን መስመር መመልከት ይቻላል። በዚህ ቁጥር የኢትዮጵያ አቆጣጥር ቁጥሩ እያደገ መጥቶ በመጽሐፈ ሄኖክ በምዕራፍ 21 እና 22 ተመዝግቦ በሚገኘው መሰረት ሰዓቱ ሌሊቱ አንድ ወገን በ12 ሰዓት፣ ብርሃኑ አንድ ወገን በ12 ሰዓት፣ አጠቃላይ 24 ሰዓት አንድ ቀን ተብሎ በፀሐይ ጉዞ ተሰፍሮ የተጠና ሲሆን የሳምንቱ ዕለታት 7፣ የወሩ ዕለታት 30፣ የዓመቱ ቀኖች በወር ተከፍለው ተሰፍረው በ30 12 መደብ ይሆንና አምስቱን ትርፍ ጳጉሜን ጨምሮ 365 የዓመት ቀኖች ተብሎ ይቆጠራል። እንግዲህ በዚህ ቁጥር ከፍጥረት ጀምሮ አንድ ቀን፣ አንድ ሳምንት፣ አንድ ወር፣ አንድ ዓመት እያለ መጥቶ አሁን በደረስንበት ዓመተ ዓለም እንግዲህ 7512 ተፈጽሞ ወደ 7513 መግባታችን ይሆናል ማለት ነው። ይሄ ነው ዋናውን ልዩነት የሚያመጣው። ሁለተኛው ደግሞ ዓመተ ምሕረት ከጌታ ልደት ጊዜ ጀምሮ ኢትዮጵያውያን ቁጥራቸውን ጠብቀው እንደያዙ ናቸው። ይህንንም ዕለት ዓመተ ምሕረት ተብሎ የሰየመው ጌታ ነው። ከሰላሳ ዘመን በኋላ ትምህርቱን ጀምሮ በሚያስተምርበት ጊዜ ዮሐንስ ተይዞ ወደ እስር ቤት ከገባ በኋላ ዮሐንስ መጥምቁ ማለት ነው። እርሱ ትምህርቱን ሲረከብና ማስተማሩን ሲጀምር ወደ አይሁድ ገብቶ ነበረ። ተላላኪው የነቢዩ ኢሳይያስን መጽሐፍ አምጥቶ ሰጠው። እርሱም ከትንቢቱ አንደኛውን ምዕራፍ ከፍቶ ሲያነብ ከተናገራቸው ቃላት ዕለቱን የተመረጠ ቀን እንድለው የእግዚአብሔርንም ዓመት ዓመተ ምሕረት ብዬ ልሰይመው እግዚአብሔር ልኮኛል የሚል ቃል ተናግሯል። ኢሳይያስ ምዕራፍ 61። እንግዲህ የኢትዮጵያ ቤተ ክርስቲያን ይህንን መሠረት አድርጋ ከዓመተ ዓለም ቁጥሩ ሳይዛነፍ በደረሰው መሠረት ከፊትም ወይም በፊትም የጽንሱን ጊዜ በኋላም ደግሞ እርሱ ራሱ ዓመተ ምሕረት ብሎ የሰየመበትን ቀን መሠረት አድርጋ በዚያው ዓመት ዓመተ ዓለሙንም ዓመተ ምሕረቱንም የምታከብርበት ጥንተ ፍጥረት ጥንተ ብርሃን ብላ የመጀመሪያ ፍጥረትና ብርሃን የተፈጠሩበት ዕለት የምታውቀው የመስከረም አንድ ቀን ነው። በዚህ ምክንያት ነው አውደ ዓመት ዘመን መለወጫ የሚባለው። ቅዱስ ዮሐንስ የተባለበት ነው ደግሞ ሌላው ጥያቄ። ከአራቱ ወንጌላውያን በተለይ የዓመተ ምሕረቱን ቁጥር የምታዘምትባቸው አእቴማድ አዝማቾች ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ሆኖ ሳለ የዘመን መለወጫውን በዓል በየዓመቱ ቅዱስ ዮሐንስ እያለች የምጠራው ለምንድን ነው የሚል ነው ጥያቄው። ወንጌልን የሚቀበሉ ሁሉ በእነዚህ ወንጌላውያን ላይ የዘመን ቁጥር መስመራቸውን ያሳርፋሉ። ኢትዮጵያ ይሄን ነው የተከተለችው። ቀኑን ቅዱስ ዮሐንስ የምትለው ግን በሁለት ምክንያት ነው። አንደኛ ቅዱስ ዮሐንስ ወንጌላዊ ወንጌሉን የጀመረው በዜና ፍጥረት ነው። ቃል ቀዳማዊ ነው። ቃል በእግዚአብሔር ዘንድ ነበረ፣ እግዚአብሔር ቃል ነበረ፣ እሱ በእግዚአብሔር ዘንድ ነበረ፣ ሁሉ በእርሱ ሆነ ብሎ ሙሴ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ፣ ዘፍጥረት ምዕራፍ 1 ቁጥር 1 ሲል በቀዳማዊ ቃሉ በኢየሱስ ክርስቶስ ዓለሙን መፍጠሩን ያስረዳ ስለሆነ ቅዱስ ዮሐንስም የወንጌልን ትምህርት ከሙሴ ስብከት ጋር፣ የወንጌልንም ጽሕፈት ከሙሴ አጻጻፍ ጋር፣ የወንጌልን ጥንት ከሙሴ አነሳስ ጋር በማስተባበር ቃል ቀዳማዊ ነው ወይም በመጀመሪያ ቃል ነበረ፣ ሁሉ በርሱ ሆነ በማለት ስላጠናቀቀው ቤተ ክርስቲያንም በቅዱስ ዮሐንስ ወንጌል መሰረት ዕለቱን ቅዱስ ዮሐንስ ብላ ትጠራለች። ከዚህም በቀር በቁጥር ስርዓት አንድ ጊዜ ወደፊት አንድ ጊዜ ወደ ኋላ ነው ብለን ካመን ዘንድ ወደ ኋላ ተመልሰን አሁን ባለው በአራቱ ወንጌላውያን መስፈሪያ ያለፈውን ዘመን ስንለካና ስነ ፍጥረት ጥንተ ፍጥረት በዘመነ ዮሐንስ ሆኖ ይገኛል እና ከቃሉ ካጻጻፉ ጋር ተስማምቶ ስላገኘችው ቅዱስ ዮሐንስ ብላ ትጠራለች። ሁለተኛው ደግሞ ወንጌላውያን ሁሉ የተባበሩበት የቅዱስ ዮሐንስ መጥምቅ ዜና ነው። ወንጌላውያን ሁሉ ወንጌልን የጀመሩት በቅዱስ ዮሐንስ መጥምቅ ስብከት ነው። ማቴዎስ በምዕራፍ 3፣ ማርቆስ በምዕራፍ 1፣ ሉቃስ በምዕራፍ 3፣ ቅዱስ ዮሐንስ በምዕራፍ 1፣ ሁሉም ለወንጌል ትምህርት መሰረት መግቢያ ያደረጉት የቅዱስ ዮሐንስ መጥምቅን
ትምህርት ነው። ከዚህም ጋራ ቅዱስ ዮሐንስ በንጉስ ሄሮድስ ትእዛዝ ጳግሜ 1 ቀን ታስሮ መስከረም 2 ቀን በሰማዕትነት ሞቷል። ስለዚህ መምህራን በዓሉን በመስከረም 1 ቀን ላይ እንዲከበር አድርገውታል። ርዕሰ አውዳመት ብለውታል። ኢትዮጵያውያንም ከመጀመሪያው የተቀበሉት ነው። ይህንንም በ500 ዓመተ ምህረት መግቢያ ላይ የነበረው ቀዳማዊ ሊቅ ቅዱስ ያሬድ ርዕሰ አውደ ዓመት ዮሐንስ ብሎ የመስከረም መዝሙር የመጀመሪያው ዕለት የሚዘመረውን መዝሙር በርሱ ስም ሰይሟል። ድጓውም የመጀመሪያ ክፍሉ ዮሐንስ ይባላል። ስለዚህ ብፁዕ አንተ ዮሐንስ ብሎ የጀመረበት ስለሆነ ርዕሰ አውደ ዓመት ተብሎ የሚዘከረው ቅዱስ ዮሐንስ ነውና ቅዱስ ዮሐንስ የሚለው ቃል ወንጌላዊውን ዮሐንስና ቀደም ብሎ ስለ ጌታችን ወደ ዓለም መምጣት ያስተማረውን መጥምቁ ዮሐንስን የሚያስተባብር ስለሆነ የሁለቱን ስም አጣምሮ የሚዘክር ስም ነው። ስለዚህም ነው ቅዱስ ዮሐንስ እየተባለ የሚጠራው። እንቁጣጣሽ ማለትስ ምን ማለት ነው? እንቁጣጣሽ ማለት የምድርን ሁኔታ የሚያመለክት ነው። በዚህ ቃል ላይ ብዙ ተራኪዎች የተለያየ ቋንቋ ሰጥተዋል። ይልቁንም የሰለሞን ዘር መመኪያ እናደርጋለን የሚሉ ተራኪዎች እንቁጣጣሽ ማለት ንጉሱ ሰለሞን ከሳባ ንግስት ጋር በተገናኘ ጊዜ ስለ ክብሯ እንቁጣጣሽ ብሎ የእንቁ ቀለበት ሰጥቷት ነበርና ከዚያ ጊዜ ጀምሮ ነው እንቁጣጣሽ የተባለው ብለው ይተርካሉ። ትክክለኛ ታሪክ ግን አይደለም። ታሪኩ ከምድርና ከኢትዮጵያ አመሰራረት ጋር የተያያዘ ነው። የመጀመሪያው ቀደም ብዬ እንደጠቀስኩት ስነ ፍጥረትን የሚመለከት ነው። እግዚአብሔር ፍጥረትን መፍጠር በጀመረበት በሶስተኛው ቀን ምድር ሳርም ቡቃያም ታውጣ ብሎ ሲናገር ሰማዩን በከዋክብት ከማስጌጡ አስቀድሞ ምድርን በአበባ አስጌጧል። ኦሪት ዘፍጥረት ምዕራፍ 1 ቁጥር 11። ስለዚህ ምድር ተንቆጠቆጠች ለማለት እንቁጣጣሽ መሰለች፣ አበቦች አበበች፣ ለመለመች፣ አጌጠች ለማለት ነው። እና እንቁጣጣሽ የሚባለው በአሁኑ ጊዜ በአመቱ መጀመሪያ ላይ ከሌሎች አበቦች አስቀድሞ የሚታየው በአማርኛ ቋንቋ አደይ አበባ ተብሎ የሚጠራው ቢጫ አስደሳች የሆነው አበባ ነው። ይሄ ነው እንቁጣጣሽ ያሰኘው። ምድር በአበባ አጌጠች ለመለመች ለማለት ነው። በሁለተኛው ጊዜ ኖህና ልጆቹ ከመርከብ ወጥተው እግዚአብሔር ካሁን ጀምሮ ክረምትና በጋ፣ መዓልትና ሌሊት፣ ብርድና ሙቀት፣ ዘርና መከር ጊዜያቸውን ሳይለውጡ የሰው ልጅ ያገለግላሉ እንጂ ሁለተኛ የሰው ልጅ ከምድረ ገብጽ አላጠፋም ብሎ ቃል ኪዳን ገብቶላቸዋል። ይህ የተፈጸመው በሰኔ ወር ነው። ወዲያውኑ ክረምቱ ተያይዞ ገብቶ ሰማይ በደመና በተሸፈነ ቁጥር ያለፈው ዓመት ይመጣል ብለው ሲጨነቁ ከርመው በነሐሴ ወር መጨረሻ ክረምቱ እየተቃለለ ብርሃን እየሆነ ምድር ጭቃ የነበረችው እየጠነከረች የላላችው እየበረታች መታ የሳርና የአበባ ምልክት ማሳየት ጀመረች። ስለዚህ መጀመሪያ የተገኘው ሳር እንግጫ፣ መጀመሪያ የተገኘው አበባ አደይ አበባ የሚባለው ነው። ይህ በመሆኑም ከዚያ ጊዜ ጀምሮ እንግጫ ሳርና አበባ ይዘው የዘመን መለወጫ በዓላቸውን ዛሬ እኛ የምናከብረውን መስከረም አንድ ቀንን በአበባ አክብረውታል። በባል ሀገር ያሉ ልጃገረዶች፣ ጎልማሶች በበዓሉ ዋዜማ ማታ ጳጉሜ 5 ቀን ለመስከረም አጥቢያ ማታውኑ ከመንደር ወጥተው እንግጫ ሳርና አበባ ወደሚያመጡበት ስፍራ ይሄዳሉ። መብራት እያበሩ ያጅቧቸዋል። ያንን ነቅለው እየዘፈኑ ይመለሳሉ። ሌሊቱን እንዳሰራራቸው ሲሰሩ አድረው ጠዋት ከቤታቸው ጀምረው ለቤተ ዘመዳቸውና ከዚያም በመጨረሻ ለቤተ እግዚአብሔር የአበባ ገጸ በረከት ያቀርባሉ። ይህን አበባ በሚሰጡበት ጊዜ እንቁጣጣሽ እያሉ ይሰጣሉ። የአመቱ ደስ የሚያሰኝ ነገር የአመቱ የመጀመሪያ ጌጥ፣ የአመቱ የመጀመሪያ ደስታን ማብሰራቸው ነው። ይህንንም በሶስት ደረጃ ነው የሚሰሩት። አንዱ በደረጃ በደረጃ አድርገው አንድ ፊት አድርገው አበባውን ያስሩና በመጨረሻ አንድ ያደርጉታል። ይህም ሰው በአንድ ባህሪ በሶስት አካላት የሚኖር አንድ እግዚአብሔርን እንደሚያመልክ፣ አንድ ሆነው ከተገኙ ከሶስት ልጆች እንደሚባዛ የሚያበስር ሲሆን በሁለተኛው መስቀልኛ አድርገው ይሰሩታል። ይህም በመጀመሪያ የመርከቧ ቅርጽ የነበረችበትን የሚያመለክት ሲሆን ከዚያ በኋላ ግን ክርስቶስ ተሰቅሎ ሞቶ በመስቀሉ ዓለሙን ለማዳኑ ትንቢትም ብስራትም ሆኖ የሚያስተምር ነው። በሶስተኛው አንድ ራስ አድርገው መስራታቸው ሃይማኖታቸው
ከአንድ እግዚአብሔር መገኘቱን በአንድ ከኖህ መሆኑን የሚያረጋግጥ ነው እና በዚህ አይነት መሰረታዊ ታሪክ ያለው ስለሆነ እንቁጣጣሽ የሚባለው ምድር ያጌጠችበት አዲስ አበባ ማለት ነው እንጂ እንቁለጣትሽ ማለት አይደለም። በሁለተኛው ኢትዮጵያውያን አባቶቻችን ካምና ልጆቹ ወደ ኢትዮጵያ ሲገቡ ኢትዮጵያን ከመጡበት አካባቢ ጋር ሲያነጻጽሯት እጅግ በጣም ውብ ሆና የደረሳቸው በመሆኑ እንቁ እጣ ወጣሽ ብለው እንቁጣጣሽ ሲሉ ርስታቸውን ያመሰገኑበት ቋንቋ ነው ብለው መልሰውታል። ሌላው ጥያቄ አንዳንድ ሰዎች በእንቁጣጣሽ ጊዜ ግንባሩ ነጭ ጀርባው ደግሞ ጥቁር የሆነ በግ ያርዳሉ ይህም ለአድባር ላውጋሩ ነው ሲሉ ይደመጣሉ። ድርጊቱ ከቅዱስ መጽሐፍ ትርጓሜ ጋር የተያያዘ ይሆን? ምላሹ በመጽሐፍ ቅዱስ ትርጓሜ የለውም። ለአድባሩ ለአውጋሩ የሚባለው ልማዳዊ ነገር እንጂ ትምህርት አይደለም። ሁኔታው ግን ያልገባው ሰው ለአምልኮት አስመስሎ ቢለዋውጥም ወይም ደግሞ ቢለውጠውም አንድ ነገር ግን ማስተዋል አለብን። ሁሉን ነገር ወደ ክፉ ነገር ከተረጎምነው ክፉ ይሆናል። በመልካም ከመራ ነውና ካጠና ነው ከተማር ነው ግን ምንም ክፉ ነገር የለም። እግዚአብሔር የፈጠረው ሁሉ ለሰው መልካም ነገር ነውና ብዙ ጊዜ ሰዎች ስለ ምግብ መጥፎነት መልካምነት ይናገራሉ። ከዚያ የሚወስዱትም የሚተውትም አላቸው። ይህንን ቅዱስ ጳውሎስ ነቅፎታል። እግዚአብሔር የፈጠረው ሁሉ መልካም ነው ብሎ ሰው ቢጠቀምበት እግዚአብሔርን ቢያመሰግንበት የሚከፋ ነገር የለውም ነው የሚለው። አሁንም ሁሉን ነገር ወደ ጣዖት ከተረጎምነው ይበላሻል። በመልካም ነገር ካስቀመጥነው ግን መልካም ይሆናል። ለምሳሌ በሌሊቱ መጨረሻ ላይ ሌሊቱ ጨርሶ ሳይለቅ ብርሃን በመምጣት ላይ እንዳለ የሚታየው ሁኔታ ጎህ ይባላል። አንዳንድ ጊዜ በባላገር ቋንቋ የአህያ ሆድ መስሏል ይላል። እንግዲህ መንጻት የመንጻትን ምልክት ያሳያል ማለት ነው። ይህም በኖ ዘመን ሙሉ አመት ጨለማ ሆኖ ኖሮ ነበርና ከመርከብ በወጡበት አመት የጭንቀት ወራት ሰኔ፣ ሐምሌ፣ ነሐሴ ሆኖባቸው ነበር። ግን ያ አልፎ ብርሃን መምጣት ሲጀምር ጎ ቀደደ እንደማለት መስከረም ጠባ፣ ጥባት መጣ፣ ጎልማሶች ለማለት ጨለማው አለፈ፣ ብርሃን መጣ በማለት የሚያደርጉትን ስያሜ የደስታ ምልክት ነው እንጂ አምልኮት አይደለም። በቤተ ክርስቲያን ዝማሬ ስርዓትም በዚህ በነሐሴ ወር መጨረሻ አካባቢ ያለው ከቅዱስ ያሬድ እንደተወረሰው ጎጸባ የሚል ቃል አለበት። በዘፈንም ቢሆን እንቁጣጣሽ፣ አበባ፣ መስከረም ጠባ እየተባለ እንደሚዘፈን ሰዎች ከእንስሳት መካከል ይህን ጨለማ ማለፉን ብርሃን መምጣቱን የሚያመለክት ነገር ቢያርዱና በዚህ ቢደሰቱ የጣዖት ነው የአምልኮ ነው ሊባል አይገባውም ነው የኔ አስተሳሰብ ይላሉ ሊቀ ጠበብት አለቃ አያሌው። ሌላው ጳጉሜን በተመለከተ ነው። በጳጉሜ በባላገር ያሉ ሰዎች ወንዝ ወርደው ይታጠባሉ። በከተማ ያለውም ጸበል በመጠመቅ ወይም ገላም በመታጠብ አምስቱን ቀን ያሳልፋሉ። ይህስ እምነታዊ መሰረት ያለው ነውን? ብለው ለሚለው ጥያቄ ሲመልሱ ጳጉሜን ተረፈ ዓመት ናት ብያለሁኝ። ከመስፈሪያ የተረፈ ነገር ነው። የአመት ወራት በ30 ተሰፍረው የቀሩት 5 ቀኖች ናቸው። እነዚህ ቀኖች ብዙ ግዳጅ የሚፈጸምባቸው ቀኖች ናቸው። የቀደሙ አበው የጾም ጊዜ አድርገው ነው የሚመለከቷቸው። የጸሎት የምስጋና ዕለታት አድርገው ነው የሚቀበሏቸው። ያለፈውን አመት በሰላም ስላስፈጸማቸው እግዚአብሔርን የሚያመሰግኑባቸው፣ የሚመጣውን ዓለም ወይም ደግሞ አመት የሰላም እንዲያደርግላቸው በጸሎት ፈጣሪያቸውን የሚለምኑባቸው ዕለታት ናቸው። በተለይ ደግሞ ካህኑ መልከጼዴቅ ይሰራባቸው ነበሩ ይባላል። እርሱም ከአበው ተቀብሎ እንጂ ከራሱ መስርቶ አይደለም እና ኢትዮጵያውያን አበውም በዚህ አይነት በአመቱ መጨረሻ ጳጉሜን ይጾማሉ። እየጾሙ አሁንም እንዳልኩት በአመቱ መጨረሻ በአዲስ ውሃ ይታጠባሉ። ጠበል ነው ብለውም ያምኑበታል። በኢዮብ ታሪክ ኢዮብ በውሃ ታጥቦ የዳነበት የተፈወሰበት ጊዜ ይህ ሳምንት ነው እና የእግዚአብሔር በረከት አለበትም ብለው ያምናሉ። በጸሎት በስርዓቶችም በ52 ቀናት የጸሎት ቀን አድርገው ይሰሩበታል። ከነዚህም አንዱ ጳጉሜ 3 ቀን ነው፣ የቅዱስ ሩፋኤል በዓል። ሰማያት ይከፈቱበታል፣ ጸሎት ያርፍበታል፣ በረከት ይወርድበታል ብለው የሚታመኑበት ስለሆነ በዚህ መሰረት የሚፈጸም የአምላክ ቸርነት ደጅ አምላክን ቸርነት ደጅ የሚጠኑበት ብዙ ድውያን ፈውስ የሚያገኙበት የበረከት ሳምንት ነው። እንግዲህ ከብዙ በጥቂቱ እዚህ መጽሐፉ ላይ ትምህርት ሃይማኖት በሚለው የሳቸው ታሪክ በተለያዩ ሚዲያዎች መግለጫ የሰጡበት በጋዜጦች ተጠይቀው የነበሩበት ያለበት ነው። ሌሎች ከዚሁ ጋር የተያዙ ጉዳዮችና ሌሎችም ያነሷቸው ርዕሶችን ወደፊት የምንመጣበት ይሆናል።
ይህንኑ ሀሳባችንን ደግሞ ትንሽ ጠንከር የሚያደርግልን ራሳቸው ሊቀ ጠበብት ኃይለ አያሌው ታምሩ የኢትዮጵያ እምነት በሶስቱ ህግጋት በሚል አሳትመውት በነበረው መጽሐፋቸው ላይ ገጽ 233 እስከ 235 የቀረበ ከዚሁ ከዘመን መለወጫ ጋር የተያያዘ ታሪክ አለ። አንዲት ነገር እናንሳና የዛሬውን ጉዳያችንን ጠቅለል ለማድረግ እንሞክር። የዘመን መለወጫ በዓል ይላሉ የታወቀው ሶስት አይነት ነው። አንደኛ እስራኤል በብሉይ ኪዳን ያከብሩት የነበረው ሚያዝያ 1 ቀን፣ ሁለተኛ የዓለም ክርስቲያናት የክርስቶስ ልደት ተቀዳሚ በማድረግ የሚያከብሩት ጥር 1 ቀን ጃንዋሪ 1 ምን ነው፣ ሶስተኛ ኢትዮጵያ ጥንተ መሰረትነቱን አውቃ የምታከብረው መስከረም 1 ቀን ነው። እስራኤል የዘመን መለወጫ በዓልን በሚያዝያ ማድረጋቸው በዚህ ወር ከግብጽ ባርነት ነጻ ስለወጡና እግዚአብሔር ይህንን የነጻነት በዓል በየአመቱ እንዲያከብሩ ስላዘዛቸው ነው። የዓለም ክርስቲያን ደግሞ ጥር 1 ቀን ማከበራቸው ጃንዋሪ 1 ማለት ነው የክርስቶስ ልደት ምክንያት በማድረግ መሆኑ የታወቀ ነው። ኢትዮጵያ መስከረም 1 የምታከብረውን የዘመን መለወጫ የተቀበለችው ከካም ነው። የተጀመረበትም ካምና ልጁ ኩሳ ወደ ኢትዮጵያ የገቡበት አክሱም በኩሳ ስም የተመሰረተችበት ጊዜ ነው። ዘመኑም በኢትዮጵያ ላይ ከ4900 በላይ ሲሆን ከጥፋት ውሃ በኋላ በኖህ ዕድሜ 601 ጀምሮ ሲከበር እንግዲህ 5552 ዓመት አሳልፎ እንሆ ደርሰንበታል። ኖህም ሲያከብረው ጥንቱን ዓለም የተፈጠረበት ወር እንደመሆኑ መጠን ከአዳም ጀምሮ የወረደ በአበው እየተላለፈ እስከ እርሱ የደረሰ እንደመሆኑና ኋላም የቀላይ አፎች የተከፈቱበት የጥፋት ውሃ መጉደል የተጀመረበት ለመጀመሪያ ጊዜ ከጥፋት ውሃ ወዲህ ክረምትና በጋ መፈራረቅ የጀመሩበት ምድር የፍሬ ጽንስ የአበባ መልክ ያሳየችበት ስለሆነ ነው ብለው ተናግረዋል። ቅድም ከላይም ለመግለጽ እንደሞከር ነው ደግሞ ይሄው በዓል ስሙ በግዕዝ ርዕሰ አውዳመት፣ በአማርኛ የዘመን መለወጫ እንቁጣጣሽ ቅዱስ ዮሐንስ እየተባለ ይጠራል። ርዕሰ አውዳመት ማለት የዘመን መለወጫ መጀመሪያ፣ እንቁጣጣሽ ማለት እንቁ እጣ ወጣሽ ብሎ የአበባውን መፈንዳት ወይም እንቁ እጣ ወጣሽ ብሎ መልካሚቱ ምድር ለኢትዮጵያ በእጣ ለካም መድረሷን የሚያመለክት፣ ቅዱስ ዮሐንስ ማለት ደግሞ በዓሉ ከመጥምቅ ዮሐንስ ረፍት ጋር የሚተደጋገፈ መሆኑን የሚገልጥ ነው ካሉ በኋላ እንዲሁ ደግሞ ሰፊ ነው እኛ ነው ለዛሬው ትንሽ የምንጨምርላችሁ፣ መስከረም ማለትም እግዚአብሔር ከዚህ እስከ ብሩህ ሰማይ ድረስ መልቶ የነበረውን ውሃ ከሶስት ከፍሎ በጠፈር በሃኖስ በውቅያኖስ ከወሰነ በኋላ ደረቁ ይገለጥ ባለ ጊዜ ምድር ገበሬ አርሶ አለስልሶ እንዳከረማት ሁሉ ለዘር የተመቸች ሆና ተገኝታ ነበርና መሐሰ ቆፈረ፣ ከረመ ከረመ የሚሉትን ሁለቱን ግሶች በማቀነባበርና በማስተባበር መስከረም አጥብቆ ታርሶ ከረመ እንደማለት ስሙን ከግብሩ ነስቶ የሚጠራበት ነው። አለቃ ኪዳነ ወልድ ክፍሌም አታሚን አታኒም የተባለውን ቃል ሲተረጉሙ አታን ወይም ኤታን ማለት ጥንተ ፍጥረት እንደሆነ ዕብራይስጥን በማዋሃድ ገልጠው ይኸውም በዕብራውያን ሰባተኛ ወር ጥቅምት በኢትዮጵያውያን በፀሐይ አቆጣጠርና በአቡሻህር ጠንቃቃ ቁጥር ግን መስከረም መሆኑን አስረድተዋል። የግዕዝ መዝገበ ቃላት ገጽ 249 ኢትዮጵያ በአክሱም መዲናነት የተቀበለችውና ስታከብረው የምትኖረው መስከረም 1 ቀን የሚውለው ርዕሰ አውዳመት አመቷ የኩሽ ኩሳ መዲናና መቃብር በመሆኗ አክሱም ርዕሰ አጉር ኩሺ ወይም ኩሳ እሞን ለአጉረ ኩሺ ወይም ኩሳ ተብላ የምትጠራውን አክሱምን ወይም አክሹይምን አኩሺምን ያህል በጥንታዊነቷን ሲመሰክር የሚኖር ነው። በአመተ ዓለም በአመተ ኩነኔ በአመተ ምህረት ደምራ ዘርዝራ አጥፋ ነጥላ ጠቅላ ከፍላ የምትሰጠው የዘመን ቁጥርም የጥንትነቷ ፍሬ ነው። መስከረም 1 ቀን በዓል ለኛ ለኢትዮጵያውያን ለክብራችን ለታሪካችን ጥንት መሰረት ነውና አውቀን እንጠቀምበት። መጽሐፈ ኩፋሌ ምዕራፍ 7 ቁጥር 19 እስከ 30 ሊቀ ጠበብት ኃይለ አያሌው ታምሩ የኢትዮጵያ እምነት በሶስቱ ህግጋት አዲስ አበባ ገጽ 233 ላይ የሰፈረው ነው። ባጭሩ ከላይ አሁን አክለን ያደረስ ደመጥናችሁ። የመጀመሪያውን ሰፋ ያለው ምርት ያገኘ ነው ደግሞ ትምህርት ሃይማኖት ከተባለው በ2001 ዓመተ ምህረት ለሳቸው መታሰቢያ ከታተመው መጽሐፍ ላይ ነው። አሁንም የአባታችን በረከታቸው ይደርብን፣ አምላካችንን በቸርነቱ በወዳጆቹ ማህበር
እንዲደምርልን ፈቃዱ ይሁንልን። በቀጣዩ በሌላ ከዚሁ ከአዲስ አመት ጋር በተያያዘ በተለይም አንዳንድ የቃላት መፍቻና ሌሎችም ተጨማሪ ጉዳዮችን ለማየት እንሞክራለን። መቼም በጊዜው ምን እንነጋገርባቸው ነገሮች ሁሌም በልባችን ያድራሉ ሁሉም በወቅቱ ሲነጋገሩበትና ጊዜው ስለሆነ ከዚሁ ከአዲስ አመት ጋር በተያያዘ በርካታ እንደዚሁ ወደ እናንተ የምናደርሳችሁን መልእክቶችን በመከታተል ወይም ደግሞ በማስከተል ሌሎችንም እያደመጥን ሰነብታለን። እግዚአብሔር አምላካችን የሰማነውን በልባችን ያሳድር። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። ማህደረ ተዋህዶ ለሁላችንም እንግዲህ በተለያየ መልኩ ይኸው አመቱን አሳልፈን ደግሞ ወደ ሌላኛው አመትም እንዲሁ የእግዚአብሔርን ቃል ስንሰማ እንደምንከርም ተስፋ በማድረግ እናንተም ለሚያደምጡ ሁሉ ይህን መልእክትን እንድታስተላልፉልን የመልእክቶቹም ደግሞ እናንተ ጋር ቶሎ እንዲደርሱም ከፈለጋችሁ ወይም ደግሞ ስናወጣ በየቀኑ እንደ እግዚአብሔር ፈቃድ እንግዲህ ስናወጣም ቶሎ እንዲደርሷችሁ ከፈለጋችሁም ደግሞ ሰብስክራይብ በማድረግ የደወል ምልክቱን በመጫን መከታተል ትችላላችሁ። አለበለዚያ እንዳመቻችሁ ብቻ እንዳገኛችሁ መልእክቱን ስትሰሙ እናንተ እንደምትጠቀሙ ሁሉ ሌሎችም ማዳረስ እንዳትረሱ ከወዲሁ ባጭሩ መልእክቱን ለእናንተ ለማስተላለፍ እንወዳለን። ይቆየን። መድኃኒዓለም አሁንም እሱ በቸርነቱ ልመና ጸሎታችንን በብሩ ገጽ ተቀብሎ አዲሱን አመት በሰላም ለመቀበል እንዲያበቃን እድሜው እንዲያበድረን አሁንም ፈቃዱ ይሁንልን። የሁላችንም መጨረሻ በቸርነቱ ያሳምርልን። ይቆየን።